ጤና ይስጥልን፣ እንደምን አላችሁ ተመልካቾች። ሳምንታዊ ጋዜጠኞች እይታ መሰናዷችን ተጀምሯል። አማራ ቴሌቪዥን ነው እየተመለከታችሁ የምትገኙት። በዛሬው ዕለት አንድ መወያያ ርዕስ ነው የያዝነው። ይህም ርዕሰ ጉዳያችን በተለይ ደግሞ የምሁራን ሚና በሀገራችን ያለው ፋይዳ ምን ይመስላል፣ እውን ሚናቸውን እየተወጡ ነው ነው ወይስ ሚናቸውን ለመወጣት እንቅፋት አለባቸው የሚሉትን ነገሮች እናያለን። ስለዚህ የምናስቃኛችሁ ነገር በልምዳችን ካየነው ከመጽሐፍት ካገኘነው ከእነሱም ጋር ከማህበረሰቡ ጋር በህይወት ልምዳችንን የዳሰስነውና ያዳበርነውን ርዕሰ ጉዳይ ነው እንግዲህ ወደ እናንተ ይዘን የመጣ ነው። ለዛሬ አብረነውን ቆይታ የሚያደርጉት ደግሞ በፈቃዱ አበበ፣ አስማማው በቀለና ወንዳጥር መኮንን ናቸው። እንኳን ደህና መጣችሁ። እንኳን ደህና ቆይ። ርዕሳችን ቀደም ሲል እንደጠቀስኩት የምሁራን ሚና ነው። ስለዚህ ምሁር የሚለው በራሱ ደግሞ ማን ነው የሚለውን ብዙ ጊዜ የተለያዩ ትርጉሞች ይሰጡታል። በተለይ የተባበሩት መንግስታትን ትርጓሜና ሌሎችን ከተመለከትን ይለያያሉ፣ በመሰረታዊ ጭብጡና ሀሳቡ ቢገናኙ ማለት ነው። እና እንደ ምሁር የሚለውን እናብራራ ለማለት ፈልጌ ነው። ለምሳሌ አንዳንዱ ምን ይላል፣ ምሁር የምንለው የግድ ዩኒቨርሲቲ መግባት አይጠበቅበትም፣ የግድ ፒኤችዲ ያለው ብቻ ማለት አይደለም። ነገር ግን እሱ በሚኖርበት ማህበረሰብ ለውጥ ካመጣ የማህበረሰቡን የኑሮ ደረጃ እሴት ማስቀጠል ከቻለ፣ ነገን አርቆ ማሰብ ከቻለ ያ ሰው ለዛ አካባቢ ምሁር ነው፣ ወይም ለዛ በሚኖርበት ማህበረሰብ ላይ የተሻለ ያስባል የሚለውን በሀሳብ ልዕልና ላይ የተመረኮዘ ነው ብዙ ጊዜ የምሁር የሚለውን ጉዳይ የሚተነት ነው። እና ምናልባት የተለያዩ ትርጉሞችም ይኖራሉ። እና በፈቃዱ ለአንተ ምሁር የሚለው እስኪ ምንድን ነው? ምሁር እንግዲህ ለእኔ በእውቀት በአመለካከት የተሻለ ሆኖ መገኘት ማለት ነው። ይህ ሲባል እንግዲህ ቅድም አንተም ለመግለጽ እንደሞከርከው ዩኒቨርሲቲ ገብቶ ብቻ የተመራመረ ወይም ያጠና ብቻ አይደለም ምሁር። በተግባር ተፈትኖም የተለያዩ እውቀቶችንም የያዘ ያንንም እውቀቱንም በተግባር ያረጋገጠ ነው ለእኔ ምሁር ማለት። ስለዚህ በዋነኛነት ማህበረሰባዊ የሆነ እውቀት አለ፣ በትምህርት የሚገኝም እውቀትም አለ፣ በልምድም የሚገኝም እውቀትም አለ፣ ከህይወት የምታገኘውም እውቀትም አለ። ያንን በጋራ አዳምሮ የያዘ ለማህበረሰቡ የሚሰራ ከማህበረሰቡ ለማህበረሰቡ የሆነ እውቀት ያለው አንዱ መገለጫ ተደርጎ ሊወሰድ ይችላል ምሁር በእኔ እይታ። ያው ምሁር የሚለው እሳቤ አካታች መሆን ይኖርበታል። ማለት የተለያየ ትርጓሜ ሲሰጠው አሁን በትምህርት ቤቶች ወይም በዩኒቨርሲቲ ደረጃ የተማሩ ምርምር ያደረጉ ሰዎችን ብቻ ወደ ማካተት ይመጣል። እንደዛ ከሆነ በማህበረሰብ ውስጥ ልዩ ልዩ ስራዎችን የሰሩ የማህበረሰቡን አስተሳሰብ የቀየሩ ከዛም የኑሮ ሁኔታውን ሁሉ ሊያሻሽሉ የሚችሉ ኢቨን ቴክኖሎጂዎችን ሁሉ የሰሩ ነገር ግን በዩኒቨርሲቲ ትምህርት ያን ያህል ያልገፉ ሰዎች ልታገኝ ትችላለህ። በድርሰቱ በተለይ በኢትዮጵያ ውስጥ በጣም በርካታ ሰዎችን ልታገኝ ትችላለህ። ብዙ የአስተሳሰብ ለውጥ ያመጡ ሰዎችን ማለት ነው። ግን በአብዛኛው ሰው በዓለም አቀፍም ደረጃ መግባባት ያልተደረሰበት ዴፊኒሽን ነው ይሄ አሁን ወይንም ትርጓሜ ነው። ለምሳሌ በቅርቡ እንኳን የአማራ ክልል ምሁራን ተደራጅተን የመንግስትን መሞገት አለብን፣ ትችት ማቅረብ አለብን፣ ከዚህ በተጨማሪም ደግሞ መደገፍም ይኖርብናል፣ የህብረተሰቡን ማሳሰብ መለወጥ አለብን በሚል ሀሳብ የመደራጀት ሙከራ አድርገዋል። በዚህ ሂደት ውስጥ አንደኛው አወዛጋቢ የነበረው ነገር ምሁር የሚለው ትርጓሜ እነሱ የሰጡት ከማስተርስ ዲግሪ በላይ የሚል ዴፊኒሽን ሰጡት ወይም ትርጓሜ ሰጡት ማለት ነው። ያ ከሆነ በርካታ ስራዎችን የሰሩ ነገር ግን ይሄንን እድል ያላገኙ ሰዎች ከምሁርነት ወይም ይሄንን ህብረተሰብን መጥቀም ከሚችለው ወይም መንግስትን አቅጣጫ ሊያስይዝ ከሚችለው የሀሳብ ልዕልና ውስጥ ሊወጡ ነው ማለት ነው። ስለዚህ ይሄ በአብዛኞቻችን ዘንድ ትርጓሜው በጣም አወዛጋቢ የሆነ ስለሆነ ዩናይትድ ኔሽን የሰጠውን ዴፊኒሽን ብንመለከት እኔም የወንዳጥርና የበፈቃዱን ሀሳብ እጋራለሁ። የመጀመሪያው ምሁር የሚለውን እየበየንበት ትርጉም እየሰጠንበት የመጣ ነው መንገድ ነው አንዱ ችግር መስሎ የሚታየኝ። ምሁር ማለት ዩኒቨርሲቲ የገባ እንዲሁም አብዛኛው ሰው እኮ በማስተማር ሙያ ላይ ያለ ብሎም የሚረዳው አለ። እንደዚህ አይነት ግንዛቤ ያላቸው ሰዎች አጋጥመውኝ ያውቃሉ። ምሁር ማለት ሁለተኛ ዲግሪ፣ ሶስተኛ ዲግሪ የሰራ ብዙ የምርምር ውጤቶችን የሰራ ወይም ብዙ የጥናት ጽሁፎችን ያቀረበ
በተለያዩ የመገናኛ ብዙሃን በተደጋጋሚ የታየ ተብሎ የሚሰጥበት ብያኔ አንዱ የተሳሳተው ብያኔ ብዬ መረዳው ይሄ ነው። ምሁራን እኔም መስማማበት እና ብዙ መጽሐፍትም የሚሉት የጠለቀ ዕውቀት ያላቸው የዕውቀት ደሴቶች የሆኑ ያወቁ ያነበቡ ወይም ደግሞ ተፈጥሮን እና ዓለምን በተለየ እይታ የተገነዘቡ የመረመሩ ማለት ነው። ከሌላው ማህበረሰብ ቀድመው የሄዱ የራቁ ቀድመው በመሄዳቸውም የተነሳ ደግሞ ሐሳብን ከሌሎች የተሻለ ያላቸው በዚያም ሐሳብ ደግሞ ህብረተሰብን የሚያነቁ የሚመሩ አቅጣጫ የሚያሳዩ ለአሉ ውስብስብ ችግሮች መፍትሄ የሚሰጡ ማለት ነው። እንግዲህ ይሄ በህክምናው ሊሆን ይችላል፣ በሌላው የስነ ትምህርት መስክ ሊሆን ይችላል፣ በህብረተሰብ ውስጥ ባሉ ችግሮች ሊሆን ይችላል። መፍትሄ በማመላከት በአጠቃላይ በማህበረሰቡ ህይወት ውስጥ የተሻለ ሐኪም የሆነ ፈዋሽ የሆነ ሐሳብ አስተሳሰብ ያላቸው የህብረተሰብ ክፍሎችን ነው እኔ ምሁር ብዬ ማስባቸው። ምክንያቱም ብዙ ጽሁፎች እንዲሁም 85% አካባቢ በዚህ በአካዳሚያዊ በሆነው የምሁርነት ዘርፍ አሉ የሚባሉ ሰዎች ትልቁ አደጋ ውስጥ ለሀገርም ለዓለምም አደገኛ የሚሆነው የሚሰሩት እና እነሱም የሚመዘኑበት ባመረቱት የጥናት ወይም የምርምር ውጤት ልክ ይሆናል። ይሄ ከሆነ ምሁርነት ወይም የምሁርነት ብያኔም አደጋ ውስጥ ይወድቃል፣ የነሱ የምሁርነት ሚናም ችግር ውስጥ ይወድቃል ተብሎ ነው የሚታሰበው። ጥሩ። ተመልካቾችም እንግዲህ ምናልባት በተለይ በዚህ በትርጓሜ ወይም በብያኔው ላይ ሀሳብና አስተያየት ካላችሁ ማድረስ ይችላላችሁ። ፌስቡክ ገጻችን ላይ በመግባት አማራ ማስ ሚዲያ ኤጀንሲ ቀጥታ ወይም ላይቭ ኒሎን በመጫንም አሊያም ደግሞ የዛም ተሳታፊ በመሆን ቀደም ሲል የሰጠናቸውን ትርጓሜዎች እንግዲህ የእናንተንም በእውቀት በልምድ ያገኛችሁትን ሳይቀር ማካፈል ይችላላችሁ። በተለይ ደግሞ በዚህ መሰናዶ ላይ ያላችሁን ሀሳብና አስተያየት እንዲህ ቢሆን የምትሉትን ሀሳብ ካላችሁ እዚሁ ላይ ያየነው ስለሆነ ሀሳቡን እዚሁ ተጋርተን ወደ እነሱም ማቀርበን የትኛው ነው የሚለውን የጋራ እናደርገዋለን ማለት ነው። ስለዚህ ወደ ዋናው ነገራችን ስንገባ እንግዲህ የምሁራን ሚና ሀገራችን ምን ይመስላል የሚለው ነው እና ማጠንጠኛችን ትርጓሜውን ወይም ብያኔውን ካየን አይቀር በእኛ ሀገር ለምሳሌ በቅርብ ጊዜ የተከሰተውን ማየት እንችላለን። እንግዲህ ማህበራዊም ኢኮኖሚያዊም ፖለቲካዊም ላይ በየቦታው የምሁራን ሚና እጅግ ከፍተኛ ነው። ስለዚህ የቅርብ ጊዜ እንኳ በነበሩ ክስተት እንደ መጀመሪያ ብናደርገው የሀገሪቱን ማረጋጋት ላይ የሀገሪቱ የፖለቲካ አካሄድ ወጥ እንዲሆን ከመምጣት አንጻር የሲቪክ ማህበራት ካሁን በፊት እንደነበሩ ሳይሆን በአዲስ መልኩ እንዲገነቡ ከማድረግ የሀሳብ ብዝሃነትና ልዕልና እንዲመጣ ሚናቸው ምን ነበረ? እውንችን ሀገር እያረጋጓት ነው ወይስ ምንድን ነው የሚለውን ነገር እንመልከት። ወንዳጠ ጥሩ። እንግዲህ በለውጥ ሂደት ላይ ተደጋጋሚ ጊዜ ተናግረዋለሁኝ እኔም እና በለውጥ ሂደት ውስጥ አንድ ሀገር ለውጥ ሊመጣ ከሆነ ሁለት አካላት በተለይ ፖለቲካዊ ለውጥ ሲመጣ ሁለት አካላት ልዩ ትርጉም ያለው ስራ ይሰራሉ። አንደኛው የሲቪክ ማህበራት ናቸው፣ ሁለተኛው ደግሞ እነዚህ ምሁራን ናቸው። ሁለቱም ከፖለቲካው ገለልተኛ ሆነው ስለሚታዩ ያለውን የለውጥ ሂደት በገለልተኛነት ሊያስቀጥሉት ይችላሉ ተብሎ ስለሚታሰብ ነው። በፓርቲ ከተመራ አንድ የለውጥ ሂደት ዞሮ ዞሮ ያ ፓርቲ መንግስት የመሆን ሀሳብ ነው የሚኖረውና ውስጥ ወደ አንዳንዴ ወደ መፈንቅለ መንግስት ይመጣል። አንዳንዴ የያዘውን ስልጣን ለህዝብ ከማጋራት ይልቅ ይዞ ወደ መቀጠል ወይንም ወደ ማስገደድ ይመጣል። ምሁራን በዚህ የለውጥ ሂደት ውስጥ ከተሳተፉ ግን ምሁራን የፖለቲካ መሪነት ሀሳብ አይደለም ያላቸው፣ ህብረተሰቡን የመምራት ወይንም ህዝብን የማራመድ የማሻገር ሀሳብ ነው ያላቸው። መፍትሄና ችግር የሚሉት ሁለቱ ቁልፍ ነገሮች ምሁራን ችግሮችን ይፈታሉ፣ መፍትሄ ያሳያሉ። ስለዚህ ሀገሪቱም አንድ ሀገርም ወደ ለውጥ ሲመጣ የሆነ ችግር ነበረ፣ ያንን መፍትሄ ለመስጠት ነው። ስለዚህ ምሁራን ትልቅ ሚና አላቸው ማለት ነው። ሲቪክ ማህበራትም በተመሳሳይ። ስለዚህ ምሁራን በለውጥ ሂደት ውስጥ ምን አስተዋጽኦ አበረከቱ የሚለውን መመልከት ከቻልን በቅርቡ የመጣው የለውጥ ሂደት አንደኛ ህብረተሰቡ በራሱ አሁን ምሁር በምንለው ዴፊኒሽን ውስጥ ልናካትታቸው የማንችል ሰዎች ከታችኛው የህብረተሰብ ደረጃ ጀምሮ እስከ ላይኛው ድረስ
መንገድ ላይ ወጥተው ያመጡት ለውጥ ነው። የምሁራን የፖሊሲ አማራጮች የታዩበት በስፋት የታዩበት አልነበረም። ለውጥ ተወቀረ። ስለዚህ በዚህ ከለውጡ በኋላ ያላቸው ነገር ነው። ከለውጡ በኋላ አንደኛ የፖሊሲ አማራጮችን የማምጣት ሐሳብ የማምጣት ግዴታ አለባቸው እነዚህ ምሁራን። አሁን ለምሳሌ የቀረበን ፖሊሲ ብቻ ይዞ መከተል አይደለም። ለምሳሌ ኢትዮጵያ 2.5% በአመት የፖፕሌሽን ወይንም የህዝብ እድገት በየአመቱ ታስተናግዳለች ማለት ነው። 100 ሚሊዮን ህዝብ አላት በየአመቱ። ይሄ የብሔራዊ ስታቲስቲክስ ባለስልጣን መረጃ ነው። 2.5% ማደግ ማለት በእያንዳንዱ አመት የአንድ ሀገር ምናልባትም የአውሮፓን የአንድ ሀገር ህዝብ እድገት ያመጣል ማለት ነው። ኢኮኖሚ በተመሳሳይ ሁኔታ ውስጥ ካለ ይሄንን መቀበል የሚያስችል የፖሊሲ አማራጭ መምጣት አለበት። ይሄ ከመንግስት ብቻ የሚጠበቅ መሆን የለበትም። የተለያዩ ችግሮች በህብረተሰቡ ላይ ይከሰታሉ። ለምሳሌ የግንባታ እቃዎች እጥረት ካለ የግንባታ እቃዎች እጥረት ሲኖር የግንባታ ስራ ላይ የሚሰሩ ሰዎች የሚሰሩ ምሁራን አብረው እጥረቱን ማማረር ብቻ አይደለም መሆን ያለበት ለእጥረቱ መፍትሄ መስጠት። እኔና እነሱ በኩል ማማረር የለብንም ማለት ነው። ጋዜጠኝነት ላይ የሆነ ችግር ካለ እኔና ሌላው ሰው በዛ በተመሳሳይ አካሄድ ማሰብ የለብንም ማለት ነው። ሌላው ኢንስቲትዩሽናላይዝድ የሆነ አካሄድ ባለመኖሩ ምክንያት ወይንም ተቋማዊ የሆነ ምሁራን የተደራጁበት አካሄድ ማለት አሁን ብዙ አንመለከትም የምሁራንን መደራጀትና በዚህ ሂደት ውስጥ ለውጡ ላይ ገና የሚጠበቅባቸው እንጂ ተደራጅቶ የተደራጀ ነገር ያበረከቱ ናቸው ብዬ አላስብም። አሉ አሁን አንዳንድ ቦታዎች ላይ ምሁራን መደራጀት፣ ይሄ ከለውጡ በኋላ የሚመጣ ይሁን ከዛም በፊት ያለ ይሁን፣ ነገር ግን ወደፊት ብዙ ነገር ማበረከት የሚችል አካሄድ ስለሆነ መቀጠል የሚኖርበት ይመስለኛል። የለውጡ ግን መሪ መሆን አለባቸው። ፖለቲካን ዝም ብሎ መቀበል ብቻ አይደለም የምሁር ሀሳብ። ፖለቲካን አካሄዱ የማይመች ከሆነ የሚመች አካሄድ በማሳየት መጠቆም መቻል ያስፈልጋል ማለት ነው እንጂ እኔና አንድ ምሁር አብረን ስናማረር መኖር የለብንም ማለት ነው። ፖለቲካን ያኛው ሰው ምሁሩ አቅጣጫ ያሳያል፣ ከዛ እኔ ልከተለው ይችላለሁ ማለት ነው። ያንን ወይም መንግስትም ሊከተለው ይችላል ማለት ነው። ጥሩ በፈቃድ አጠራረ የወንዳጥር ከገለጸው ውስጥ እኔ በተጨማሪነት ለመግለጽ የምፈልገው የምሁራን ሚና በተለይም ከለውጡ አኳያ ካየ ነው ፖሊሲ ብቻ አማራጭ ይዞ መምጣት አይደለም የሚጠበቅባቸው። ባሉት አሰራሮች በኩል ያላቸውን ክፍተቶችን በማሳየት በኩል ትችትን በመሰንዘር በኩል ድክመቶችን በማሳየት ጭምር ሀሳቦችን ሊያቀርቡ ይገባል የሚል እምነት አለኝ በግሌ። ምክንያቱም እንደ ምሁር ከሚጠበቅ ዋናው ተግባር የተለያዩ አማራጭ ሀሳቦችን የበሰለ ሀሳቦችን ከማምጣት የሚዘለለ በተግባር የተፈተሹ ቅድምም ለመግለጽ ሞክር ያለው ከማህበረሰቡ ለማህበረሰቡ የሆነ እውቀት ያላቸው መሆን አለባቸው እያልኩ ነበር። በእኔ እይታና የማህበረሰቡ ችግሮች ምንድን ናቸው፣ የማህበረሰቡ ችግሮችስ እንዴት ይፈታሉ የሚለውን በደንብ ማሳየት የሚችሉ መሆን አለባቸው። ስለዚህ እጸጾችንም በድፍረት መናገር የሚችሉ መንግስትንም በደንብ መተቸት የሚችሉ መሆን አለባቸው። በዚህ ረገድ ለውጡን ከማምጣት አንጻር ካየናቸው በዋነኛነት የምሁራን ድርሻ በተወሰነ መልኩ አለ ለማለት ያስችላል። ግን ቅድም ወንዳጥርም ሲገልጸው እንደነበረው በዋነኛነት ህዝቡ በላይነት መርቶ ያመጣው ለውጥ እንዳለ የሚታወቅ ቢሆንም ምሁራን ያላቸው ድርሻ በተጨባጭ አሁን ላይ ጎልብቶ መውጣት ያለበት ይመስለኛል። አሁን በአመለካከትም በሀሳብም ነጻነትም ስላለ መንግስትንም ደፍረው ተችተው ሀሳቦችንም እስከ ማስተካከል መድረስ የሚጠበቅባቸዋል እና የሀሳብ ገበያው ላይ በደንብ ክሪቲሳይዝ ወይም ደግሞ ትችት እየሰጡ ሀሳብ መምራትም የሚጠበቅ ነው። ስለዚህ ይቀራል፣ ገና ነው። አዎ ይቀራል፣ ይቀራል። አዎ እኔም ማምነው በዚህ ነው። በነገራችን ላይ ለምንድን ነው የምሁራን ሚና ምንል ካለ ነው አሁን የምሁራን ሚና ምን ያክል ለአንዲት ሀገር መቀየርና ለለውጡ ቀጣይነት ያለውን ፋይዳ መረዳት የምንችለው ብዬ አምናለሁ። በባህላችንም ብቻ ሳይሆን በስነ ልቦናችንም እኛ አንድ ውጤት ወይም አንድ የጥናት ውጤት ይሄን አረጋገጠ፣ ምሁራን ይሄን እንዳሉ፣ ምሁራን እንደዚህ ያሉ ሲባል እናምናለን። ይሄን በጤናችን ሁሉ ወሳኝ ለሆኑ ጉዳዮች እንጠቀምበታለን። በየዕለት ተዕለት ህይወታችን ለውሳኔ አጋዥ አድርገን እንጠቀማለን። ስለዚህ የምሁራን ሚና ከፍተኛ ነው። ይሄ ኢትዮጵያ ውስጥ ስላልን ብቻ አይደለም፣ የትኛውም ሀገር ላይ የትኛውም ዓለም ላይ የሚሰራ ነው። ስለዚህ በዚህ ልክ ናቸው ወይ ነው አሁን መመዘን ያለብን። ህብረተሰቡ በሚያመልካቸው በሚያምናቸው እና ሀሳባቸውን በሚቀበላቸው ልክ ናቸው ወይ ያውቃሉ ካል ያነባሉ ካል
ከህብረተሰቡ ቀድመው የሄዱ ናቸው ካል በዚህ ልክ አሁን ላይ በሀገሪቱ ያሉ ለውጦች ላይ የለውጥ ሂደቱ ላይ በፈቃዱም እንዳለው ያሉ ህጻጾችን በመንቀስ ጥንካሬዎችንም በደንብ በማሳየት ማለት በሆነ አዳራሽ ላይ ስብሰባ ሲጠራ ወይም ወርክሾፕ ላይ ሄዶ አይሄ ጥንካሬ አለ ይሄ ውስንነት አለ ድክመት አለ ብሎ መንገር ብቻ አይደለም ይሄን ሐሳብ በእያሉበት ማህበረሰብ ያስተጋቡታሉ ያሰርጻሉ ወይ እያልንስ እንሄድ አሁን ላይ እኔ ማየው በማህበረሰቡ ውስጥ ስንኖር በትምህርት ቤቶችም በዩኒቨርሲቲዎችም ውስጥ ስንመለከት እንደ ማንኛውም የህብረተሰብ ክፍል አብዛኛው ከመብሰክሰክ እና ውስጡን ከመቃጠል ውጪ ያን ሐሳብ አውጥተው በማህበረሰቡ ውስጥ ያስተጋቡ ነው የሚል እምነት የለኝም። ብዙ ምክንያቶች ይኖራሉ እነዚህ ወደ በኋላ ላይ እናያቸዋለን በያስባለሁ። ባላቸው የተቀባይነት ልክ ፖሊሲ ገና ከዚህ በኋላ ሊመጣ የሚችል ነው አላሳተፉንም የሚልም አንድ ኩርፍ ያለ። ሁለተኛው ደግሞ ኢፍትሃዊ የሆነ የኢኮኖሚ ተጠቃሚነት ሊሆን ይችላል። የፍትሁ ኢፍትሃዊነት ወይም ደግሞ የፍትህ መዛባት በራሱ ሊሆን ይችላል። እንዲያውም እኮ አንዳንዴ የፖለቲካ አጀንዳ ወይም የፖለቲካ ጉዳይ የፖለቲካል ሳይንስ ምሁራን ጉዳይም ተደርጎ የሚታሰብበት አጋጣሚ ይመጣል። ግን የሀገር ጉዳይ ነው ማለት ህይወትን ከፖለቲካ ነጥላህ ታይም ካልነ ደግሞ ሁሉም የተሻለ አስተሳሰብ ያለው ምሁር የሚባለው አካል ይመለከተዋል። በዚህ ልክ ሁሉም ሀገርንና ማህበረሰብን በሚቀይር መንገድ በሀገራዊ ለውጡ ላይ አሁን ወደፊት እየገፉ ነው የሚል እምነት የለኝም። ጥሩ ዋነኛውም እንግዲህ ማጥንጠኛችን ሊሆን የሚችለው ያው ሚናቸው በየትኛውም በኩል ነው መወጣት ያለባቸው የሚለው ስለሆነ ሚናቸውን ስንመለከት በአብዛኛው ነገር እንግዲህ ቀደም ሲል እንደተጠቀሰ ነው አንዱም ከፍርሃት ሌላውም ከተጽዕኖ በተለይ ደግሞ የአሁን ሞራን ለሆነ ነገር ፈልገል ታናገር እንኳን ስትፈልግ ከፖለቲካ ጋር ወስዶ ነው ቶሎ የሚያያዙት አለም ደግሞ አይ እኔ እንደው በሰላም አስተመረይ ብኖር አይ የለም እኔ እንደው በሰላም ጥናቴን ባደርግ ለምን ስትለው ምክንያት እንኳን የሚሰጥ ታጣለ እና አንዳንዴ የመሸበብ ነገሮች ይበዛሉና አስሜ እንዳለው ከመንግስትስ በኩል የነበረው ነገር እንዴት ነበር ሞራን ለመጠቀም ለምሳሌ እንዳጠረው ቀደም የተገኘበት በአማራ ክልል ሞራን የባህር ዳር ዩኒቨርሲቲ መምህራን በአብዛኛው እዛ ግቢ ያሉ ሞራን ሐሳብ ሲሰጡ ነበር በራሳቸው ግን እኔው ከዛ ከተመለከትኩት መሰናዶ ውስጥ እነሄን ለምን አላደረኩም ይል ግን አላየው አብዛኛው ነገር ፊት ለፊት ነው ወደ ሆነ ነገር ነው ሲገፋ የነበረውና ከዚህ ሳንጻር ከመንግስትና ከነሱ ሊራራቁ የቻሉበት ምክንያት የራሳቸው ምን አባለ መወጣታቸው ነው ከመንግስት በኩል ችግር ስላለ ነው ወይ የሚለውን ነገር ብንመለከተው ስለፈለኩ ጥሩ ቀደም ሲል እንዳነሳው ሶስት ነገሮችን ማንሳት ይኖርብናል ብዬ አስባለሁ አንደኛው ፍርሃት የሚለው ሁለተኛው ተጽዕኖ የሚለው ሶስተኛው ደግሞ አድርባይነት በሞራል ላይ የሚታይበት ሁኔታ አለና አሁን እኔም ባህር ዳር ዩኒቨርሲቲ በነበርኩበት ሰዓት ባለፈው የሞራን ሚና ከርዕሰ መስተዳድር ገዱ ጋር ውይይት አድርገው ነበር። ከዛም በፊት ተመሳሳይ ሁነቶችን የመከታተል ድል ገጥሞኛል። አንደኛው እኔና አንድ ሞር እኩል ነው ወይ መፍራት ያለብን የሚለውን ነገር ማሰብ ይኖርብናል። ሞራን አንደኛ በችግሮች ውስጥ የመውጫ መንገድን ማሰብ የሚኖርባቸው ከማሰብ በተጨማሪ ደግሞ ማሳየት የሚኖርባቸው ሰዎች ናቸው። አላደረገውም እንጂ እኮ ያብዛኞቹ ሀገራት የፖለቲካ ለውጦች የሚመጡ በመሁራን ሐሳብ ናቸው። ያንድ መሁራን ሐሳብ በጣም ብዙ ተቀባይነት ካገኘ የሀገርን ፖለቲካ ሊለውጥ የሚችል ሚዛን የሚደፋበት ሁነት ይኖራል። ከበርካታ አመታት በፊት የተፈበረኩ ቴክኖሎጂዎች እስካሁን ድረስ እየተጠቀምንባቸው እንደውም እኛ ራሱ ፖለቲካን እየቀየርንባቸው ምን ይልበት ሁኔታዎች አሉ። ስለዚህ በመሁራን ላይ የሚታየው አንደኛ ፖለቲካውን የመፍራት ሁኔታ አለ። እስሮች አሉ፣ መሁራን ይታሰሩ ነበር፣ ከስራቸው ይፈናቀሉ ነበር። ከዚህ በፊት በነበረው ሁኔታ ውስጥ ይሄንን ያቀርባሉ መሁራን። ይሄንን መጋፈጥ አለባቸውም የሚል አስተሳሰብም አለ። ምክንያቱም እንደሌላው ሰው ብቻ ሳይሆን መታየት ያለበት ምሁር ሐሳቡን ደብቆ መቀመጥ የለበትም ወይንም ችግር እንዳይደርስብኝ በማለት ብቻ ለህብረተሰብ የሚጠቅመን ሐሳብ አፍኖ መቀመጥ የለበትም። ምሁሩ ላይ ያለው ምሁሩ ጭንቅላት ላይ ያለው ሐሳብ ባለቤቱ ህብረተሰቡ ነው። ምክንያቱም ከየትም አያመጣው የፈበረከውም ቢሆን ወይንም የተመራመሩ የደረሰበትም ቢሆን ዋነኛው በዙሪያው ያለው እውቀት
ትልቁን አስተዋጽኦ ስለሚፈጥር ፍራት መወገድ ይኖርበታል ማለት ነውና ትልቁ ችግር ይሄ ነው። ሌላው የፖለቲካ ተጽዕኖዎችንም በተረጋጋሚ ጊዜ ያነሳሉ እነዚህ ምሁራን። ያው የነበረውን ሁኔታ እናስታውሰው ስለሆነ በዚህ ላይ ብዙ ማስተያየት መስጠት አያስፈልግም። ሌላው ግን ትልቁ ችግር በሰሞኑ በባህር ዳር ዩኒቨርሲቲ ውይይትም ላይ ጎልቶ የወጣው ምሁራን አድርባዮች ሆነዋል። በፖለቲካ ለውጥም ውስጥ ትችት እንዳይሰጡ ያደረጋቸው አድርባዮች ሆነዋል። ለምሳሌ በቀላሉ መንገድ ለዩኒቨርሲቲ መምህራን ቤቶች ይሰጣሉ፣ መንግስት ቤት ያቀርባልና ቤት ይያላቹ ቤት በመንግስት የሚኖሩ በጣም በርካታ እንደውም ባህር ዳር ዩኒቨርሲቲ ውስጥ በጣም የገዘፈ ነው። እና በአብዛኛው ዩኒቨርሲቲዎች አሉ ያ ቤት ይያላቹ ከተማው ውስጥ በጣም የቤት ችግር ይያለ ቤት ይዘው ይቀመጣሉ እዛ ቦታ ላይ። ስለዚህ በምን መንገድ ነው በምን የሞራል ልዕልና ነው መንግስት ሊታችሁ የሚችሉ እነዚህ እዚህ አይነት ችግር ውስጥ ሆኖ ምሁራን ነገ ከቤት ይውጣ ይለኛል ብሎ ይሄንን ያሰበ በምን አይነት መንገድ ነው መንግስት ሊታችሁ ወይንም ሐሳብ ሊሰጥ የሚችለው የሚል ሐሳብ ያነሳሉ ምሁራን። ሌላው ኮንፋይንድ ኢን ሰም ፕሌስ የፖለቲካ ሐሳቦች የሚወጡት ከአዲስ አበባ ዩኒቨርሲቲ እንጂ በአብዛኛው ጊዜ ከ1960ዎቹ ጊዜ ጀምሮ አሁን በቃ በጣም ለውጥ የሚፈጥሩ ሰዎች የምትላቸው የፖለቲካ ምሁራን ያሉት አዲስ አበባ ዩኒቨርሲቲ ነው። እስኪ ባህር ዳር ዩኒቨርሲቲ የምትላቸውን ሰው ጥራልኝ እስኪ። ደብረ ማርቆስ ብሎ የማመን ነው ወይስ ብሎ የማመን ብቻ ሳይሆን ይሄም በራሱ ችግር አለ። አዲስ አበባ ዩኒቨርሲቲ ብቻ ነው ለውጡ ላይ ወይንም የፖለቲካ ለውጥ ላይ ከፊት መቅደም ያለበት ብሎ የማመን ችግር አለ ወይንም ይሄንን ስታተስ ኮ እንዳይቀጥል የማድረግ ስራዎች አልተሰሩምና ሌሎች አሁን ደብረ ብርሃን ደብረ ማርቆስ ሁሉም ዩኒቨርሲቲዎች አሉ። የትኛው ነው ግን በጣም በፖለቲካ የበሰለና ለውጥ ሊያመጣ የሚችል ሐሳብ ያቀረበ ብትል ከአዲስ አበባ ዩኒቨርሲቲ በስተቀር ለታመጣም ይችላል አለ። መሸበቡ ምክንያቱን እንዳይሆን ግን ምክንያቱም አዲስ አበባ ዩኒቨርሲቲ ያለውን ማምሩ ማርቆስ ላይ ያለ ጎንደር ላይ ያለ በመሸበቡ ምክንያት ግን ተብሎ ሊጠቀሱ የሚችሉ ነገሮች አሉ። አንዳንዴ በሚዲያ ሐሳባቸውን ያስተላልፉም ተቆርጦ ይተላለፋል የሚልም አይነት አመለካከቶች እንዳሉ እኛም በተለያዩ ጊዜያት ፕሮግራሞችን ስንሰራ ከመናስተውላቸው ነገሮች ውስጥ አንዱ እንደውም አማራጭ አለኮ አማራጭ አለ ግን በሚዲያ ሐሳባችንን ከሰጠን በኋላ ሐሳባችን ተቆራርጦ ይተላለፋል። ይሄ ደግሞ መልእክቱ ለሚደርሰው ተደራሲ ወይም ደግሞ አድማጭ ተመልካች ማህበረሰብ የተለያየ ወይም የተዛባ መልእክት እንዲያስተላልፍን በርከፋች ነው የሚል ጥርጣሬ እንዲነክስባቸውም አድርጓል። ሌላው እዚህ ላይ ግን ለምን ሚዲያ ላይ ማስተያየት ሰጠህም በሚልም እርስ በርስ የመተያየት አንዳንዴ በወግንናም ሆነ በተቃርኖ መሃል ውስጥ ነው ሐሳብ ሲሰጡ ለምን ሰጠህ የሚል አይነት ማመረካከቶችም አሉ። ከዚያ አኳያ በራሳቸው የሚፈጠሩ ቅድም እንደተባለው በፍርሃት የመሸበቡ በአድርባይነት መንፈስ ውስጥ የመዘፈቁ ብሎም ደግሞ በተጽዕኖ ስር የመውደቁ ሚስጥር ለኔ እነዚህ ናቸው ብዬ አምናለሁ። ከዛ ውጭ በመንግስት በኩልም ቅድም እንደተባለው ነገሮችን ፖለቲሳይዝ የማድረግ ወደ ፖለቲካዊነት ሽፋን የመስጠት ነገርም ስላለ እዛ ላይ ላለመጠቆር ወይም ደግሞ ተገቢ ያልሆነ ስም እንዳይሰጠኝ በሚል ፍራቻም ትችት ከመሰንዘር እንደውም ስዩም ተሾመ ባንድ ወቅት ባወጣው ጽሁፍ ላይ ምን ይላል መሰላችሁ? አምባገነና የመንግስት የሚጠፋው እና የሚፈጠረው በትችት መኖርና ለመኖር ነው ይላል። እዚህ ጋር ምሁራን ሐሳብና አስተያየታቸውን በነጻነት ካልሰጡ አምባገነና የመንግስትን ለማስተካከልም ሆነ ያሉበትን ችግሮች በድፍረት ለመናገር ትችት መሰረታዊ ነገር ነው። ከዚያ አኳያ ካየ ነው በደንብ የሚተቹ ካልሆነ ፍርሃቱ አለ ማለት ነው። ስለዚህ አምባገነናዊ መንግስት እንዲያለመልም በር እየከፈቱ ነው ማለት ነው። ከዚህ አኳያ ካየ ነው ምሁራንም የራሳቸው ድርሻ እንዳለ መወሰድ ያለበት ነው። አሁን ባለፉት አመታት ለነበሩት የሀገራችን ነባራዊ ሁኔታ ምሁራንም በቀጥታም ሆነ በተዘዋዋሪ የራሳቸው ድርሻ እንደነበረ መወሰድ ያለበት ነገር ይመስለኛል እንደኔ። ስለዚህ በፍርሃት የመሸበቡ ነገር አንድም እርስ በርስ የመተያየቱ ነገር አለ። ሚዲያ ላይም በእኛም ሊሆን ይችላል በሌሎች ሚዲያዎች ሐሳባችን ተዛብቶ ይተላለፋል የሚልም አስተያየትም ስላለም ጭምር ነው። የነዚህ ሶስቱ ድምር ውጤትና ቅድም ያልናቸው በፍርሃትም በተጽኖም በአድርባይነትም ውስጥ እንዲወድቁ ያደረጋቸው የመጀመሪያው ነገር የምሁራን በለውጥ ወይም በሀገር ግንባታ ሂደት መሳተፍ ወይም ሚናቸውን መወጣት ስለማይፈልጉ ነው። ሚናቸውን በዚህ ልክ እየተወጡ አይደለም እያልን ያለው ብዬ አላምንም። ስለማይፈልጉ አይደለም
ፍላጎት አለ። ያ ፍላጎት ደግሞ ማህበረሰቡን መቀየር የሚችል ነው፣ ሀገርን መቀየር የሚችል ነው፣ ወደፊት ማራመድ የሚችል ነው። ግን ይሄ እንዳይሆን ምን ስለነበረ ነው የሚለው ላይ ነው አሁን እየተወያየን ያለነውና እኔም በተመሳሳይ የተወሰኑ ሐሳቦች ምንድነው ከሰሞኑ የአዲስ አበባ ላይ ተካሂዶ በነበረው ውይይት ላይ ምሁራን ከሰጡት ሐሳብ ልዋስና ጭቆና ባለበት ሀገር ፍርሃት ዕውቀት ይሆናል። ፍርሃት ባለበት ደግሞ ሌላ መፍትሄ ይሆናል። ዕውቀትና ነጻነት በዜሮ ይባዛሉ። ጭቆና ካለ ዕውቀት ሳይሆን የሚያሸንፈው ፍርሃት ያሸንፋል። ፍርሃት ካለ ደግሞ ዕውቀትና ነጻነት በዜሮ ይባዛሉ። እኔ ቁልፉ ነገር ይሄ ይመስለኛል። ትልቁ የምሁራንን ሚና አርክሶት የቆየው በሽታ ይሄ ይመስለኛል። እኔ ነጻነት ከሌለ ነጻነት እንደሌለው ያወቀ አድርባይ ይሆናል። አንዳንዶቹ አድርባይ የሚለውን አንወደውም ይላሉ። ማለት ለሱ ሐሳብ የሰጠነው ክብርና መልከታም ማለት ነው። ምንድነው በቃ ጭቆና አሸናፊ ይሆናል። ከዛ ምሁሩ ይሸነፋል። መታሰር ወዶ ባይፈልገው ግን ቀጣይ የሚያመጣውን ብርሃን ወይም ደግሞ በሱ እንግልት እና ስቃይ የሚመጣውን ብርሃን አስቦ ለዚያ ውሳኔ የሚደርስ ካልሆነ ምሁሩ ሊሆን አይችልም። ፍርሃት የተባለው ይመጣል። ስለዚህ ሁሉም ሐሳቡንም እጁንም ሰብስቦ ቁጭ ይላል። አምሮውን ሰብስቦ ቁጭ ይላል። አለ ሐሳቡ። በነገራችን ላይ ነጻነት የሌለበት ሀገር ከሆነ ወይም ነጻነት በሌለበት ስለ ፈጠራ፣ ስለ ነጻ አስተሳሰብ፣ ስለ አዳዲስ ሐሳቦች ማውራት አይቻልም። አብሮ ነው የሚዘጉት። ስማው አብሮ ይዘጋል። የጊዜውን አስተሳሰብ ነው የሚይዙት። ትክክል ነው። ስለዚህ ምሁራን እስካሁን ለምንድን ነው ሚናቸውን ያልተወጡት? እስኪ አማራ ብዙሃን መገናኛ ድርጅት፣ ሌሎችም በሀገሪቱ ያሉ የግልም የመንግስት መገናኛ ብዙሃን ከዚህ በፊት እንሰራቸው ከነበሩ ዜናዎች፣ ፕሮግራሞች፣ መጣጥፎች፣ ሌሎች ስንቶቹ ምሁራን የገቡባቸው ነበሩ? የምሁራን ድምጽ የተሰማበት ነበር? ስንቶቹ ምሁራን ትችት የሰጡበት ነበር? የመፍትሄ ሐሳብ ያመጡበት ነበር ነው ወይስ በፕሮፓጋንዳ የተሞሉ ነበሩ? ስለዚህ ሚዲያው ራሱ ወደ ምሁራን አለ መሄድ፣ ምሁራን ደግሞ ሚዲያው ሲሄድ ልክ የሚነድ እሳት የተጠጋቸው ያክል ቀደም በፈቃዱ እንዳለው አለማመን፣ አንደኛው አለማመን ብቻ አይደለም፣ ሐሳብ ይቆረጣል የሚለው ብቻ አይደለም፣ ሳይቆረጥም ሳይናገር መጀመሪያ ቀርቦ ገና በአሉ የሚፈራበት መንገድ ነበር። ስለዚህ ሚዲያ ላይ ካልመጣ የምሁራንን ሚና ልታሳየው የምትችለው በየዩኒቨርሲቲዎች በየሌክቸር ክፍሎች ወይም ደግሞ በየሰፈር ብቻ አይደለም። ሚዲያ ላይ ስትመጣ ብዙውን ህዝብ ማግኘት ስትችል፣ ያ ደግሞ በህዝቡ ውስጥ መስተጋባት ሲችል ስለሆነ ሚዲያም ላይ ይሄ ችግር ነበር። ሚዲያው የነበረበት ቆፈን በራሱ የፍርሃት ቆፈን አንደኛው ነው። ያ ምሁራን ያሳሉኝነትን ስለማያስተናግድ ለምን እንዴ ለምን ነገሌ ምሁራን ቀረቡ ተብሎ የሚተችበት ሀገር አይደል እንዴ ነበር? ያው የነበር ነው ይያልን ስለሆነ እነዚህ ነው። እነዚህ ምሁራን እንዴት እዚህ መንግስት መገናኛ ብዙሃን ቀረቡ ተብሎኮ መገናኛ ብዙሃን ሲብጠለጠሉ የነበሩበት ነው። ስለዚህ መገናኛ ብዙሃንም ያን ላለመባል ሊፈራ ይችላል። ሁለተኛ ምሁሩ ደግሞ ከዚህ በፊት ቀርቤኮ እንደዚህ እንደዚህ ሐሳቤ እንዲሆነ ይላል። አቻ ምሁሩ ደግሞ ሌላ ጓደኛው ደግሞ ከማበረታታት ይልቅ እንዴ ለምን በዚህ ትታያለህ? በዚህ ወቅት 2829 የነበረውን ወቅት እናስብ። አይደለም ምሁሩ ማለት በዩኒቨርሲቲዎች በኮሌጆች ያለው ምሁር በመንግስት የሥራ ኃላፊነት የነበረውም እኮ መገናኛ ብዙሃንን እንደ እሳት ይፈራ የነበረበት ነው። እኔ እንደውም አንድ ሰው እዚህ ሀገር የለውም ብሎ 2008 በቃ ባህር ዳር የለውም እና ኢንተርቪው ልሰጥ አልችልም አለኝና አናግሬ ሌሎችን ሰዎች አናግሬ ስመለስ ከፓፒረስ እየወጣ አገኘሁት እና ከሆቴል ማለት ነው። ማለት ምን ያህል ቢፈራ ነው እና እሱ በጣም የፈራውን ሁኔታ ደግሞ እኛስ ምን ያህል መፍራት ነበረብን ወደሚለው ሌላ ደግሞ እንደገና ሀሳብ መጣሁኝ እና ትልቁ ችግር እኔ የሚመስለኝ የምሁራን የባለቤትነት ጉዳይ ነው። አስሚ ምሁራን የማን ናቸው የሚለው ነው ወይ እነሱ የሚያስቡት የማንን ብለው ነው? በእኔ ሀሳብ ምሁራን ባለቤትነታቸው የህዝብ ነው። አንድ ምሁር ስትሆን አንተ ያንተ አይደለህም። በቃ ማለት ችግሮች ሁልጊዜ የምትፈታው እኮ ያንተን ችግር አይደለም። ለምሳሌ ልብስ ሲቀደድብህ ልብስን ብታሰፋ አንተ ምሁር ልትሆን አትችልም፣ ልብስን ብታሰፋ ማለት ነው። ነገር ግን የህብረተሰቡ ችግር የትኛው ላይ ነው የሚለውን ሀሳብ አስበህ ያንን ችግር ስለ መፍታት ካሰብክ
ይሄ በራሱ ትልቅ የምሁርነት ሚና ነው እና ምሁራን ባለቤትነታቸው ራሳቸውን ለራሳቸው ብለው ካሰቡ ሲታሰሩም ከፈሩ ምክንያቱም ለራሳቸው ነው ያሰቡ ያሉ ማለት ነው። እንደገና ሲቆጣቸውም ከፈሩ አስፈሪ ነገር ነበር። ይሄንን መካዳ ይቻላል ማለትም ለእንደዚህ አይነት የተለየ የፖለቲካ አማራጭ ዞ ለሚመጣ ሰው ፖለቲካውን እንኳን ትንሽ በድፍረት መተቸት ለጀመረ ሰው በጣም አስፈሪ ነገሮች ነበሩ። ሚዲያም ላይ እስካለ መቅረብ ድረስ ኢቢሲን ማመስገን ፈልጋሉ። አሁን የፖለቲካ ድርጅቶችን በቦርድ አባልነት እነ ፕሮፌሰር መራራ ጉዴናን አስገብቷልና አንድ ትልቅ ለውጥ ነው ይሄና ምሁራን ባለቤትነታቸው እኔ ሁልጊዜም ስለ ራሴ ካሰብኩኝ መታሰር አልፈልግም፣ መራብ አልፈልግም፣ መራዝ አልፈልግም፣ ልጠማ አልፈልግም ማለት ነው። ነገር ግን አንተ የህብረተሰብ ከሆንክ ህብረተሰብ ካዘዘ ታደርጋለህ ማለት ነው። ወይንም ለህብረተሰብ ለውጥ ስትል የሆነ ነገር መፈጸም ይኖርብሃል ማለት ነው። እና በቃ ሁልጊዜም ስለ ራስ ማሰብ ነው አሁን ትልቁ የምሁራን ችግር ብዬ የማስበው። ከዚህ ጋር ግን መጠቀስ ያለበት ነገር ይህን ሁሉ ስንል ወደ ጅምላ ብየና ውስጥ እንዳንገባ ፍርሃትንም አሸንፈው ከተጽዕኖ ተላቀው አድርባይነትን ማስወግደው ሚዲያው ላይ በመቅረብም የሚጠበቅባቸውን ሁሉ ያበረከቱ ምሁራንም እንዳሉ እንዳንዘነጋት ከሚዲያው ብቻ ሳይሆን እስከ መታሰር ሌሎች ኢሰብአዊ ድርጊቶችን ሁሉ እስከ ማስተናገድ ድረስ የደረሱ በርካታ ምሁራን አሉ። የፖለቲካም፣ የማህበራዊም፣ የኢኮኖሚም እና ለእነሱ ምስጋና ማቅረብም ያስፈልጋል። ጥሩ። አሁን አንዳንዴ ማለት ለምሳሌ በእኛ እንኳ እንግዲህ ባለን ልምድ እኔ ካጋጠሙ ነገሮች ውስጥ ላካፍላችሁ የምፈልገው በአንድ ወቅት ይሄ ግርግሩ የነበረ ጊዜ እና ከአንድ ታዋቂ ዩኒቨርሲቲ ምሁራን ፈለገ እና ዶክተር ከለ ለዶክተር መራ ዶክተር ከለ ለዶክተር ስድስት ዶክተር ላይ ደረስኩኝ። በስድስተኛው ዶክተር ላይ አንድ የሰው በኤምኤ ደረጃ ያለን ሰው እሱን ጠቆመን ማለት ነው። እሱ መጥቶኛ ጋር ቆይታ አደረገ። ጉዳዩ ሜብራራው የፕሮፌሽናል ወይም ደግሞ ስለ ሙያ ነው፣ ስላጠኑት ሙያ አገር በዚህ ሙያ እንዴት መሆን አለባት የሚል ነው። ምንም አይነት የፖለቲካ ጣልቃ ገብነት ግን የለውም እዛ ሙያ ላይ ማለት ነው። እኔ ስለ ጋዜጠኝነት አብራራ ስባል አይ ነገር ፖለቲካ ነው ካልኩኝ ስለ ጋዜጠኝነት ወይም ስለ ኢኮኖሚክስ ወይ ስለ አንድ የማኔጅመንት ፍልስፍና አውራልኝ ብለህ ጠይቀው ከሌላ ነገር ጋር ወስዶ የሚያያይዘውና የሚያላትመው ነገር ግን አስቸጋሪ ወቅት ነበር እና የመጡትንም ስናመሰግን ያልመጡት ግን በጣም ያስቸግራሉ። አስቸጋሪነታቸው እንግዲህ ምንድን ነው ካልን ቀድሞ መፈረጅ ይታያል። ስለዚህ ቀድሞ የሚፈርጁ ደግሞ መንግስትን ነው። የመንግስት ችግር ምን ነበር የሚለው እንድናይፈልግ አው የምሁራን ወደ ማህበረሰቡ ቀርበው ሚናቸውን እንዳይወጡ እንደም ኢትዮጵያ ኮ አሁን አይደለም ኢትዮጵያ ሌላ ዓለም መቀየር የሚችሉ የባለ ምጡቅ አምሮ ባለቤቶች መኖሪያ ናት ብዬ ነው የማምነው። ስንት ዩኒቨርሲቲዎች አሉ እዚያ ውስጥ ያሉት ምሁራን ብቻ እናስብ። ኮሌጆች ስንት አሉ? ስንት ሃይ ስኩሎች፣ ሌሎች ትምህርት ቤቶች አሉ? ምሁርነት በዩኒቨርሲቲ ላይ ስለሆነ ሌላ ላይ ስለሆነ ስላልሆነ እኔም የማምነው በየአካባቢው ያሉ ሀገር በቀል እውቀትን ተጠቅመው ተፈጥሯዊ የሆነ የአእምሮ ልዕልናቸውን ተጠቅመው ኢትዮጵያን አይደለም ሌላ ዓለም መቀየር የሚችሉ ሰዎች አሉ። እነዚህ ሰዎች ደግሞ የሚያሳብቡበት አንድ ጉዳይ አለ። ያ ምንድን ነበር ነው የመሲ ጥያቄና የመጀመሪያው ነገር ሀሳብ ሲያፈልቅ ወይም የተለየ ነገር ሲያደርግ ደብረ ብርሃን ዩኒቨርሲቲ ላይ መሰለኛ አንዴ ውይይት ሲካሄድ እኔ ጋር አብሮ የተመረቀው ጓደኛዬ አሁን ከእስር ተፈታና የመጀመሪያ ዲግሪው እንደተመረቀ ነው አለ። እኔ ግን ፈጣሪ ይመስገን ምንም አይነት ፖለቲካው ጋር ባለመተናኮሌ ትችት ባለመስጠቴ አሁን ፒኤችዲን ሰርቻለሁ አለ። አሁን ይሄ ምን ትለዋል? በመጸት ይሄን ያወደሰ አይደለም የነበረውን ቆፈኑን ነው እሱን ነው በደንብ የገለጸው። እና ለምን ተናገሩ ትሉናላችሁ አለ። ተናግረን ለሀገር ይበጃል። ወንዳ ጥር ቀደም ተናግሮታል። የግል ሆዱን ሞልቶ ማደር ይችላል፣ መማር ይችላል። እየተማረ ሲሄድ ግን የተማረው እውቀት ጉም ከሆነ ማለት ምናባዊ ከሆነ ማይጨበጥ ከሆነ በማህበረሰቡ ውስጥ ተተርጉሞ ውጤት ማያሳይ ከሆነ የመከነ እውቀት ነው የሚሆን፣ ፋይዳ የለውም። እሱንም አይጠቅምም። ከብስጭት ከቁጭት ውጭ ምንም ሊጠቅመው የሚችል ነገር የለም። ሀገርንም አይጠቅምም። ይሄ እንዲሆን የሚያደርጉ
መንገዶች ናቸው ምሁራን በዚህ መንገድ እንዳይመጡ አምናለሁ። በነገራችን ላይ መስዋዕትነት ተከፍላለህ ወይ አንዴ እንደዚህ ውይይት ሲደረግ ክፍል ውስጥ ክርክር መጣና ዴሞክራሲ እንዲመጣ እስከ መስዋዕትነት መክፈል አለብህ ይላል። ግን አንተ ራስህ ትሰዋለህ ወይ ለመስዋዕትነት ዝግጁ ነህ ወይ ተብሎ ሲጠየቅ ያንዳንዱ ሰው ምን መልስ እንደሚሰጥ ራሳችን እናስበው። ለእኔም በየላስበው መሰረት ራስህን በፈቃዱም ወንዳጥርም ራስህን ትጠይቃለህ። ምሁሩ ማለት ሰው ሆኖ በማህበረሰብ ውስጥ የተሻለ እውቀት አስተሳሰብ ስላለው ያን ሚናውን ይወጣ ነው። ያ እንዳይሆን ግን ህይወቱን እስከሚያሳጣ ድረስ የሚጠይቀውን መስዋዕትነት መሄድ ይችላል ወይ የሚለው ጥያቄ ነው። ያን ሁሉ ጥያቄ ያን ሁሉ መስዋዕትነት የሚጠይቅ ስለነበረ ነው ከመንግስት። ስለዚህ ሐሳቡ ረቤሎም ብሎ የማየትም ከመንግስት በኩል ነበር ማለት ነው። ረቤሎም ብቻ አይደለም እንደ ያን ሐሳብ እንደ ጦር ይፈራና አያስቀርበው። ስለማያስቀርበው ምን ያደርጋል? ሌላ ሲያሜ ይሰጣዋል ወይ ደግሞ ያስራዋል ያሳድደዋል። ሀገሩ እንደ ሀገሩ ሳይሆን እንደ ሌላ እንደ ሁለተኛ ሀገር እንዲሰማው ያደርጋል። ምን አገባኝ ይሆናል። ምንድነው የሚለው መሰለ መንግስት አስፈሪ በሆነበት ሀገር ምሁራን የመንግስት ወይ ቃል አቀባይ ትሆናለህ ወይ ደግሞ ጥገኛ ከበርቴ ትሆናለህ። ማለት ቀደም ያልከው ሌላው ጭቁኑ ቤት አጥቶ እሱ ቤት ሰጥቶት መንግስት ግን ሌላ ቤት ሰርቶ የሚያከራይ ምሁር እንዴት ብሎ ሞራል ይኖራል? ንግድ ነው የሚሆነው። ነጋዴ ነው ይሄ ምሁር አይደለም። ስለዚህ ጥገኛ ከበርቴ ይሆናል። ግን ሌላው ምሁር ሌላውን ምሁር ደግሞ በዚህ በዚህ ለህሊናው ለነፍሱ ለሀገሩ የሚሰስተው ምሁር በእነዚህ ይደፈቃል ሐሳቡ። እንዴ አንዴ ኮ ዩኒቨርሲቲ ላይ የዩኒቨርሲቲ ምሁር ነው እንዴ የምትል ሌሎች ምሁራን አብዛኞቹ ያለውን በደንብ አመክንዮ ያመጡ የሀገሪቱን ነባራዊ ሁኔታ ያሳዩ የሚያመጣው ሐሳብ ከየት እንደመጣ መታየው ሁሉ አለ ወይ ከፖለቲካ ፓርቲ አብሮ ይዳበላል። ምሁር የሆነ ከፖለቲካ ነጻ መሆን አይቻልም። ግን የሆነ የፖለቲካ ፓርቲ አቀንቃኝ ሆኖ እንደገና ደግሞ ያን ህሊናውን ሳይጠቀም ሲቀር የፓርቲው እንጂ የህዝቡ ጥቅም አይመጣበትም። ፓርቲው ህዝቡን እንዴት መጥቀም እንዳለበትም ላይናገር ይችላል። ስለዚህ ምን ይሆናል? የፓርቲውን ደህንነት እያጠፋ ነው እየተሳሳተ ነው መንገድ እየሳተ ነው ሳይሆን የሚለው አይ እዚያ ውስጥ ባለችው መንገድ እሱ ጥቅም ውስጥ ካልተነካች ድረስ አብሮ ይሄዳል ሽሩሩ ይላል። ህዝቡ ምንም አይደለም። ህዝቡን ተበደለ መንገድ እየተሳተ ነው ትክክለኛው አቅጣጫ ይያዝ የሚለውን ምሁርስ ሌላ ፍረጃ ይሰጣል። ስለዚህ በወቅቱ ደግሞ ምን ይሆናል? ከዛኛው የተሻለ አመክንዮ ካለው ምሁር የተሻለ ይሄኛው ጊዜም ስለሰጠው ተሰሚነት ይኖራል። በዚህ ምክንያት የተሻለ ለሀገር የሚጠቅሙ ሐሳቦች ይቀሩና ይቀራሉ ይቀበራሉ። ይሄው ነው ያሳብ። አዎ ከዚህ አኳያ እኔ ሁለት መሰረታዊ ነገሮችን ላንሳ። መንግስት ምሁራንን ድርሻ ተረድቶታል ወይ የሚለውን ጥያቄ መጀመሪያ መመለስ ያለብን ይመስለኛል። ምክንያቱም ምሁራን ቀደም የውቀት ደሴቶች ናቸው ብለናል። የውቀት ደሴትነታቸውን የተረዳንበት አግባብ እንዴት ነው ተግባራዊ ያደረገን ያለ ነው ሚለውን በደንብ ማጤን ከቻልን መልሱ ማግኘት የምንችል ይመስለኛል። መንግስት ከዚህ አኳያ ምሁራንን በማቅረብ ባለቤት ከማድረግ አኳያም በጣም ብዙ ርቀቶችን ሂዷል ለማለት እኔ አልደፍርም። ምሁራን ያላቸውን የበሰለ እውቀት ከማምጣት አንጻር ምቹ መደላደል አልተፈጠረላቸውም። ይህ ምቹ መደላደል በዋነኛነት የሀሳብና የአመለካከት ነጻነት ይዘው እንዲመጡም አልፈጠረላቸውም። ስለዚህ የሀሳብ መደላደሉ በዋነኛነት መሆን ያለበት ሀሳባቸውን እንዲገልጹ ምቹ መድረክ መፈጠር አለበት። ቅድም እንደተባለው ቅድም በፍርሃት በአድርባይነት በተጽዕኖ ስር ውስጥ እንዲወድቁ ያደረጋቸው ምክንያቶች መለየት ከቻልን ስር ነቀል ለውጥ ማምጣት ይቻላል የሚል እምነት አለኝ። በመንግስት በኩል ፖለቲሳይዝ ያለማድረግ አንዳንድ ነገሮችን ቅድም ከምሁራንም አንዳንድ የማትፈርድበትም ጉዳይም አለ። ነገሮች የሚታዩበት መንገድ በራሱ ትክክል ጤነኛ ያልሆኑ አመለካከቶችም አሉ። ስለዚህ ፍረጃውን መተው ምሁራን በማንኛውም አስተሳሰብ ውስጥ ያላቸውን ሀሳብ ሲያጋሩ ሀሳባቸውን እንደ ሀሳብ ማክበር ምናልባትም ከሚመጡ ሀሳቦች እኮ ቅድም እንደተባለው ፖሊሲ አማራጮችንም እስከ ማምጣት ብሎም የተሻሉ አሰራሮችንም እስከ ማፍለቅም ድረስም ይደርሳሉ። ስለዚህ ሀሳቡ እንደ ሀሳብ ማክበር ተገቢነት ያለው ይመስለኛል። ሌላውና ትልቁ መሰመር ያለበት ነገር ነጻነቱ ነው። ማንኛውም ሰው የተሰማውን ሀሳብ ስለሰጠ መታሰር የለበትም። ስለዚህ በነጻነት ሀሳባቸውን የሚያራምዱበት ጥሩ ነገሮች እስካልተመቻቹ ድረስ አሁንም ቅድም እንዳልነው አምባገነናዊ አሰራሮች እንዲጎለብቱ የሚሆነው
ስለዚህ እዛ ላይ በደንብ መስራት ያስፈልጋል። በመንግስት በኩልም እነዚህ አሰራሮችን መፍጠር አለበት። ሙራንን ማቅረብ፣ ባለቤት ማድረግ፣ ከነሱ የሚመጡ አሰራሮችንም ተግባራዊ ያደረጉ የተመካከሩ መቅረብ ያስፈልጋል። ባዴን ከመተችባቸው ነገሮች ውስጥ አንዱ ሙራንን የማቅረብ ችግር እንደሆነም ባለፈው በነበረው ድርጅታዊ ኮንፈረንሱ ሲገለጽም ነው። ራሱም ገምግሟል። ስለዚህ ይሄም ያሳየን አንድ ነገር አለ። እንደ መሪ ድርጅት አማራ ክልልን ወክላለው መራለው ከሚል ድርጅትም ካየ ነው ሙራንን ሳያቀርብ ለውጥን አመጣለው ማለት ማይታሰብ ነገር ነው። ስለዚህ የውቀት ደሴትነታቸውን የበሰለ አስተሳሰባቸውን ማዛመድና መቀመር ካልተቻለ የሚታሰበው ለውጥ ማምጣት የሚቻል አይመስለኝም። ስለዚህ ማቅረብ ነጻነቱን መስጠትም ያስፈልጋል የሚል ምነት አለ። ትራስ ማለት መንግስት ሲከተል የነበረው አካሄድ ምንድን ነበር የሚለው ነገር ማሰብ አለብን። በፍቃዱም እንዳለው የመጀመሪያው ነገር መንግስት ሲከተል የነበረው አካሄድ ቆላፊ ነበር። ማለት ምሁሩ እንደፈለገ የሐሳብ ብዝሃነትን አስፍቶ የሚፈልገውን ተናግሮ ለመንግስት አቅጣጫ አሳይቶ የሚኖርበት አኗኗር አልተፈጠረለትም ነበር። በአብዛኛው እኮ እስር ቤቶች የምንመለከታቸው በተለያዩ ማህበራዊ ሚዲያዎች ላይም ትልልቅ ሰዎችን ትመለከታለ። ምናልባት ከምሁራን አይታሰሩ ማለት አይደለም፣ ካጠፉ የህግ የበላይነት ያው ተመሳሳይ መሆን አለበት ሁሉም ላይ፣ እኔም ላይ ሌላውም ላይ። ነገር ግን በሀሳባቸው ነው ወይ መታሰር ያለባቸው፣ በሀሳባቸው ነው ወይ መቀጣት ያለባቸው የሚለው ነገር በትልቁ መታየት ይኖርበታል። እንደዚህ ከሆነ አካሄዱ ከጣራው በላይ መዝለል አትችልም ማለት ነው። ፎቅ አይኖርም ማለት ነው። ደረጃ አይኖርም ማለት ነው። ስለዚህ ፖለቲካው ማድረግ ያለበት ጣራ ሳይሆን ማድረግ ያለበት በፖለቲካ አስተሳሰብ ላይ፣ በሌሎች አስተሳሰብ፣ በምሁራን አካሄድ ላይ ጣራ ሳይሆን ማበጀት ያለበት ደረጃ ነው ማበጀት ያለበት። ምናልባት ደረጃውም እሱ ሊወጣበት ይችላል እኮ አቅጣጫውን በዚህ በኩል ሂድ ሲሉት ምሁራን በዛ በኩል ሂዶ ሊያሸንፍ የሚችልበትን መንገድ ሊያገኝ ይችላል። ስለዚህ አካሄዱ ቆላፊ የነበረ ነው። ሁለተኛው ምሁራን በጠላትነት የሚያይ አካሄድ ነበረ። የ97 ምርጫ ላይ የቅንጅትን ማስታወስ እንችላለን። በርካታ ዶክተሮች ነበሩት፣ ኢንጂነሮች ነበሩት። ሌሎችም እንደዚህ የፖለቲካ ፓርቲዎች ስናይ ከኢህአዴግ በላይ በጣም ብዙ የተማሩ ሰዎች ነበሩ። ከዛ በኋላ 2002 ምርጫ ላይ ዶክተሮችን ለማካተት በጣም ብዙ ጥረት ተደረገ። ይሄ ፖለቲካው ላይ የነበረ ሴናሪዮ ዝም ብለን ኦብዘርቭ የምታደርገው ነገር ነው። ለምንድን ነው ዶክተሮች እዛ ቦታ ላይ ያልነበሩት? በራሱ በመንግስት ቦታዎች ላይ ዶክተሮች ያልነበሩት ድርጅቱ ለምሁራን የሚሰጠው ቫልዩ ዝቅተኛ እንደነበረ ትመለከታለህ ማለት ነው። ስለዚህ ማረጋገጫ ያላቸውን ምርምሮች የመቀበል ያለ መቀበል ችግር ትመለከትበታለህ ማለት ነው። ሌላው ችግር ልማታዊ ዴሞክራሲን የተቃወመ ወይንም ከልማታዊ ዴሞክራሲ አካሄድ ሌላ ለወጥ ያለ የፖለቲካ አስተሳሰብ ያመጣን ምሁር እንደ ጠላት ነው የሚፈርጅ የነበረው አካሄዱ። ይሄ መሆን የለበትም። ልማታዊ ዴሞክራሲ ብቻ አይደለም ሀገርን ሀገር ሊያደርገው የሚችል ሌላም አማራጭ መጥቶ ኢትዮጵያ ውስጥ መተግበር ከቻለ ኢትዮጵያ ናት ቀጣይ መሆን ያለባት። አንድ ሰው አንድ ቄስ የነገሩኝ ድስቱ አይቀየርም ወጡ ነው የሚቀየረው ልጅ አሉ። በሀገር ፖለቲካ ላይ ማለት ወጥ ሽሮም ልትሰራበት ይችላል፣ ድስቱ ስጋም ልትሰራበት አለ፣ ጾም ሌላም ልትሰራበት ይችላል ድስቱ ካለ ማለት ነው። ድስቱ ከተሰበረ ይሄንን መስራት አትችልም። ሀገር ነው ቀጣዩ ነገር፣ የፖለቲካ ፓርቲ አይደለም። ፖለቲካ ፓርቲውን እንደ ወጥ ልትቀይረው ትችላል፣ ሌላ ልታመጣበት ትችላል። ስለዚህ የፖለቲካ አካሄዱ ከልማታዊ ዴሞክራሲ ውጪ ሰይጣን ነው ብሎ ማሰብ በራሱ ለምሁራን አይደለም ለሌላው ህብረተሰብ የአይዲያ ልዕልና ወይንም ያሳሰብ ልዕልና እንዳያዳብር ማድረግ ነው። ሌላው ምሁራን እኮ እንደ ሌላው እንደኔና እንደናንተ እኮ ነው በእያንዳንዱ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ችግር ሲብሰለሰሉ የነበሩት። የፖለቲካ ምሁራን በፖለቲካው ይብሰለሰላሉ አቅጣጫ ማሳየት እያለባቸው ወይም መፍትሄ ማሳየት እያለባቸው። ኢኮኖሚ እንደውም የዳር ተመልካች ይሆናል። አዎ የዳር ተመልካች። ለምሳሌ ኢትዮጵያ አሁን እስከ 60 ፎቅ ሊሰራበት የሚችል የግንባታ ሂደት ተፈጥሯል። አሁን ጥያቄዎች እየቀረቡ ነው፣ በርካታ ኢንቨስተሮች እየመጡ ስለሆነ ማለት ነው። ነገር ግን አሁንም ይሄን 60 ፎቅ በብሎኬት ልንሰራው ነው ማለት ነው። ከብሎኬት የተለየ የግንባታ ማቴሪያል አላመጡም እነዚህ ምሁራን። አሁንም ሲሚንቶ ሲወደድ ልክ እንደኛ አብረው በቃ ቤት መስራት ያቀታቸዋል እነዚህ የኢንጂነሪንግ ምሁራን። እነዚህ ሰዎች ይህንን አማራጭ
መጠቀም አለብን ይሄኛው ወጪ ቀንሳል ለሚል ሐሳብ ነው ማምጣት ያለባችሁ እንጂ አሁንም 60 ፎቅ በብሎኬት ከገነባ ነው ይፈርሳል ሌላ ምንም የለም ሐሳቡ ብቻ ዝም ብሎ 60 ፎቅ የመገንባት ሐሳብ ነው እንጂ የሚኖረው 60 ፎቅ አይኖር ስለዚህ በዚያ እንደሌላው የመብሰልሰል ነገር ፖለቲካሊም አሁን የአዲስ አበባ ዩኒቨርሲቲም ሌሎችም እድል የሰጠናቸውም ያልሰጠናቸውም የፖለቲካ ምሁራን ለክ እንደኛው መንግስት ፋስ ያጠፋ ሲከፉ ህዝብ ወጦ መንገር ላይ ሲሞት አብሮ ሲያዝኑ ማለት ወጥቶኮ መስዋዕትነት የከፈለው ሰው ከነሱ ያነሰ ኑሮ ነው የሚኖረው ማለት ስለማያጓጓውም ነው አንዳንዱ የሚያጓጓው የሚወት ስላለ ፖለቲካው ስለላጓጓው ለውጥ እንዲፈጥሩ ወድቋል ወይንም መስዋዕትነት ከፍሏል ለነዚህ ክብር ልሰጥ ይገባል ከመሁራን በላይ ማለት ነው ነገር ግን መሁራን እንደውም ከመሁራን ሐሳብ በላይ የማህበራዊ ሚዲያው ንቅናቄ ወይንም የዲያስፖራው ዘይ አንዳንዴ ጆይስቲክ ፖለቲክስ ይሉታል የፖለቲካ ሰዎች ማለት ልክ እንደ ጌም እዛ ሆነ ቴሌቪዥን ላይ ትጮታለ ማለት ነው እዚህም ህዝብ እንዲገባ በዚህኛው በኩል ግባ መስዋዕትነቱን የሚከፍለው ያኛው ነው ለውጥ መምጣት ካለበት ምሁሩ መስዋዕትነት መክፈል አለበት ያላግባብ አይደለም ዲያስፖራውም ሌላውም እንደዚሁ መስዋዕትነት መክፈል አለበት እኔም መስዋዕትነት መክፈል አለብኝ ሌላውን ተወና ዶክተር ጋዜጠኛ አለ ዶክተር ጋዜጠኛ በእስኪ ዶክተር እከሌ እከሌ ዘግቦታል ለሚል አለ የለም እኮ ምሁር አስተማሪ ብቻ ናቸው እነዛ ሰዎች ስለዚህ ለምሁራን የተሰጠው ቫልዩም እንደገና መታየት አለበት ሁሉም ሴክተር ላይ ፖለቲካው ላይ ብቻ አይደለም ስለዚህ የምሁራን በሚያገኙበት ወቀት ለክ ለምሳሌ እኛ ሀገር ሚዲያ የሚተቸው አንዱ አብዛኛው ወጣት ነው የበሰለ ሐሳብ ለማምጣት የሚቸገራል በዛ ላይ በዛ ሙያ ላይ ትንሽ አመት ነው የሚቆየው ስለዚህ ሽበጣ ላይረባቸው ጋዜጠኞች ማየት ብርቅ ይሆነ ነው የሚሉ ሐሳቦች ተነዘራሉ አለ ብዙ ጊዜ ለዛ ደግሞ ለሐሳብ ዛህነትና ለሐሳብ ለልና እንዲሸራሸር ከማድረግ አንጻርና ብዙ ልምድን ከማካበት አንጻር አስቸጋሪ ሁኔታ አለ ለሚሉ ሐሳብ የተዘመረ ስለመሰለኝ ነው አንድ ተመልካቾቻችን በፌስቡክ ገጻችን የሰጡት ሐሳብ ላካፍላችሁ ምናልባት በርከት ያሉ ናቸው የሰጡን ግን ምሁር የሚለውን ቃል ልንገራችሁ እኔ ብለው በሰጠነው ሐሳብ መሰረት ወደዛኛው እንሄዳለን መሸጋገሪያም ይሆነናል ስማቸውን እንግዲህ ከናኤል ከናቤል ይላል ምሁር የሚለው ቃል መሐረ ካለው የግዕዝ ግስ ሲወጣ ሲሆን መሐረ ብሎ አስተማረ ይቀራለ ራራ መረረ ተቆጣ አሳዘነ መጸወተ ሰጠ የሚሉ ትርጉሞች ሲኖሩት ይላል ምሁር ማለት የሚያስተምር ይቅር የሚል የሚራራ የሚሰጥ የሚመራመር የሚያሳዝን የሚቆጣ የሚገስጽ ማለት እንጂ ዩኒቨርሲቲ የገባ ወይም ወረቀት በወረቀት አድጎ አለም ወረቀት ብቻ ይዞ ዶክተር ወይም ፕሮፌሰር ስለተባለ አይደለም የሚሉ ሐሳብ ሰጠውናልና እሳቸውንም በዚህ አጋጣሚ እናመሰግናለን እናመሰግናቸዋለን ምሁር ከዚህ ከመህረት ማድረግም ጋር የሚያዝ ገጽታለው ከዚህኛው ጋር የሚዛመድም የተወሰነ ሐሳብ አለው ለሐሳባቸው እናመሰግናለን ለኔ ወልተታይ መስጠት የሚለው ምሁራን ቢያው ሐሳብም ይሰጣሉ ሁሉንም ነገር መህረትም መስጠት ሌላው ሐሳብ እንግዲህ ከዚያችን አንጻር አሁን ለሌሎችና ለማት ስንመለከት ለምሳሌ የምርምር ማዕከላት የሐሳብ ገበያ ምንላቸው ነገሮች አብዛኞቹ የሚመጡት ከመውራን ከምንላቸው ወይም ከማህበረሰቡ ለየት ካሉ ሰዎች ነው ብዙ ጊዜ የሚመጡት እነዚህን ሰዎች ግን ሌሎች ሀገራት እና እንግዲህ በለጸጉ ምንላቸው በሐሳብ በሳይንስ ደቡብ ኮሪያን ጨምሮ ያደረጃቸውና የለም እናንተ በዚህ ማዕከል ሐሳባችሁን አምጡ የዚህኛው ደግሞ በዚህኛው በኩል ሆኖ የማለት ነገር አለ ከነሱ ላይ በበቀላሉ እንኳን የምርምር ኢንስቲትዩሽናቸውን ተቋሞቻቸውን ስንመለከት 3000 በላይ ናቸው ከ1966 ለኢትዮጵያ አቆጣጠር ጀምሮ ከተቋቋሙ በኋላ የመጣውና አሁን እንግዲህ ደቡብ ኮሪያ ያለችበትን መመልከትና ማሰብ ለሁሉም ግልጽ ይሆናል ብዬ ስላሰብኩ ነውና ያደረጃቸው ነው ወይ የሚለስ ማሳብ ከመንግስት በኩል አለ ሐሳብ እንዲሰጡ በሌላው በኩል ደግሞ እነሱ በራሳቸው ምሁር ምንለው የተለየ ነው ምንለው አካል ወደዛ ነገር ለመምጣትስ የሚያደርገው ጥረት ምንድነው የሌሎችን አለማት ምንድነው ስለፈለኩ ነው አስበው ጥሩ እንግዲህ ከዛ ከሌሎች አለማት በፊት አንዲት ነጥብ ለመጨመር ምሁራን እስካሁን ባለው ሂደት ከማህበረሰቡ እየተከተሉ እንዲሆን አሉ እንዲሊሆን ነው አሉ ከሚል ያለፈ
ሚና አብዛኞቹ ስላልነበረ ቀደም ምስጋና የሚቸርናቸው እኛ ያገኘናቸው ብቻ ሳንሆን ብዙም ሌሎቹም ላይ እንደሚኖሩ እናምናለን። ግን አብዛኞቹ በዚያ መንገድ ስለነበሩ በዚያ ከዚያ መጥቀው አለመምጣታቸው የሀገራችን ታሪክ የትኛው ነው ብንል የሚያግባባ ታሪክ እንዳይኖረን ሲሆን ዝም ተብሏል። ታሪክ ሲዛባ የት ነበሩ ምሁራን? መከፋፈል፣ ግጭት፣ ጥላቻ እና ብሔር ተኮር ዘር ተኮር ሲሆን ፖለቲካው የት ነበሩ? አሁን ሀገር ከገባበት መመሰቃቀል ውስጥ ሲገባ የት ነበሩ? የኢኮኖሚ ኢፍትሃዊነት ሲመጣ የት ነበሩ? እያልን ብዙ መንገዶችን ብንሄድ ጥያቄው መልስ እንሰጥ የምሁራንም ድርሻ ከፍተኛ ነው። ሚናቸውን አለመወጣትና አሁንም ቢሆን ባለው እንቅስቃሴ ከፍ ብለው እነዚህ ላይ እና ዋና ዋና ሀገራዊ ጉዳዮች ላይ መፍትሄ መስጠት ቢችሉ ነው እኔ የምመኘው። ሌላው ወደ ሀገራት ተሞክሮ ስንመጣ መሲም እንዳነሳው የትኛውም ዓለም አነጋገሪያ የሆኑ የሚሆንባቸው የምርምር ውጤቶች በማን ነው የሚመጡት? በባህል ሕክምናው ዘርፍ ምን በለው፣ በዘመናዊ ምን በለው፣ በቴክኖሎጂው ዘርፍ ሳተላይት ማምጠቅና ሌሎችን ሐሳቦች እናምጣ። ኢትዮጵያን ምሁራንን እኮ ናሳ ላይ ሌሎች ላይ እንጠራለን አይደል? ኢትዮጵያን ናቸው። እና ደግሞ የሚያሳዝነው እዛ ናሳ ወይም የሆነ ቦታ ላይ ታዩ ሲባል ነው ክብራቸውና ሞገሳቸውን የምንጨምርላቸው። ኢትዮጵያ ውስጥ ያሉም አይደለም ህዝቡም እንበለው ወይም በመንግስት መዋቅርም ውስጥ። ስለዚህ ለእንደዚህ አይነት የተሻለ አምሮ ባለቤት የሆኑ ሰዎች የሚመቹ ማህበራትም እንበለው የተቋማት ያስፈልጋሉ። አሁን የተሻለ አምሮ ባለቤት የሆኑ ምሁራን የሚመክሩባቸው ውጤታቸውን የሚያሳዩባቸው ማዕከላት አሉን ወይ ብለን ስናይ የትኛው ነው ያለው? የት ቦታ ነው ምናየው? ምሁራን ምን አሉ የሚል እኮ አሁን እያየን አይደለም። ተሰሱ የሚናገሩበት አናየም።